예전에 가서 저를 먹어 흐르다고 봉 지구와 부이야이시 안치긴 해오니 불안 풀려가 달랑하다 이고이시 바흐르 문 사파 저를 가물라쥬 나를 가서 듣는 거나 정말 예모와 와서 버릇들 라루 아이시 아이로쥬 사프도 백아르노 담을게지 ጨረቃ ወላድ ናት እናት ለብርሃን ባህር ጨለማ ነው የብልጭታ መሃል ተቃርኖ ተመልከች ባህር ህይወት አለው ከሰው የረቀቀ ጨረቃ ግን በደም ከህይወት የራቀ ያዋቱ ተናየሽ የሌላትን ህይወት በብርሃን ቀስፋ ጨረቃን ተመልከች ከባህሩ ገዝፋ ያዋቱ ተናየሽ ህይወትን ቢቀዝፉ ጨለማን ተዋርሶ እድሜ ለጨረቃ ባህሩን ተመልከች እስከ ሰማይ ደርሶ ያዋቱ ተናየሽ ህይወት ከጨለማ ጨለማ ከህይወት በድን ከብርሃን ብርሃን ከበድን ሲሰጣጡ ጊዜ ትንሿ ጨረቃ ባህር ስትከድን ይዤሽ የወጣሁት በዚህ ድግድግ ምሽት ባህር ያምራላት ወይ ከኔ ልብሽ እሽት ጨረቃና ባህር ሲግባቡ ያለቃል ያዳምና ህይወት ኪም መኖሬን ጀመርኩኝ ቢስሚላህ ራህማን ራሂም ታውቂያለሽ ግስት ነው ክንድሽን መመኘት አውቃለሁ ሀራም ነው ከኔ ጋር መገኘት ዳሩ እርግዝት ላያውቅ ላይገደው ሀራሙን ግድ የለም ከፊኝ ሰዎች ናቸው እንጂ መላእክት አያሙን ነይ በይ ሳሚኛው ገሃነም ረስተን ከጀነት ተነስተን የሰው ጊዜ ጥለን የኔና አንቺም ብቻ ዘመን አንጠልጥለን በባዶ መስመር ላይ በህቡብ ስንጻፍ መነፋፈቅ ሀዲሳችን መተቃቀፍ ቅዱስ መጽሐፍ ሁሉንም ዘንግተን በሁሉም ተትተን ብንፋቀር ጊዜ የሰከረው ዓለም ሰከነና ጸጥ አጭ ዝም ብን በፍንፍን ነይና ከፊ ውብን ሲዘፍን እንገንጠል ከሰው ዘፈን እንገንጠል ከሰው ጀማ ለድረስ ለስቅለትሽ ድረሽ ለኔ ጁማ እንስገድ ላለምሽ እንስገድ ላለሜ ባፈቅርሽ አይደለ ያንቺ እስጢፋኖስ እኔ መሳለሜ የሰው ጣጣ ትተን እየተፋቀርን እየተማመንን እድሜ ለፍቅራችን ሁለት ጌታመንን በስመ አብ በወልድ መንፈስ ቅዱስ ስብሐት ለአላህ ዓለምን ላቆመ ንጉሥ አንቺን ስላልደለኝ መስጂድና መቅደስ ሁለት ስለጠለኝ በሰው መቁጠሪያ ልክ የማትቆጠሪ እንደ ሊቃውንትሽ በሰው መለኪያ ልክ ከቶ ማትለኪ ነያኑርኝ እስኪ ስለምወድሽ አላገባሽ የምን ችቦ አይሞላም የምን አሸወይና በሰው አፍ መፈተል በሰው አፍ ሽመና የምን ሽማግሌ የምን ጥሎሽ መታል የምወደው ልብሽ ስንት ብር ያወጣል ስንት ብር ስንት ወርቅ ስንት ከብት ስንት ጨርቅ ስንት ምን ብሰጥሽ አንቺን ይመዝናል አንቺን ይወክላል ያንቺን ስም ያህላል ድካም ነው ይቅርብን ጉድጓድ ማብዛቱ የሳቀሽ አጸድ ነው መኖሪ ግዛቱ ልክ እንደዚህ ለሌላ የመሸ ለኔ እንዲነጋ ነጠልሽኝ ቁጫ ከዚሁ ሙሉ መንጋ እድሜ ለአንቺ እድሜ ወንጌል አስረሳሽኝ ሰው ቀን የሌለው ቅጽበት ነው እያልሽኝ እድሜ ለአንቺ እድሜ ያነበብኩት ሁሉ የቃረምኩት መጣፍ በነካሽ ሄድኩበት እንደ መሬት መንጣፍ አቤት አቤት ይህንን ቢሰሙ የኔ ታምን ይሉ ያኖርሁትን ኪዳን ድንግልና እንድሼ ጎጆ የነሻልኩኝ መቅደሴን አፍርሼ ከአንድ አማኝ የማይሆን ነውር እየፈም እየፈጸም እየተኮነንኩኝ ያን ሁሉ እምነቴን መልሰቴን ከድኩኝ የትገባ ፍርሃቴ የትገባ እምነቴ የትገባ እውቀቴ የትገባ ልቡና የትገባ አእምሩ አስርቱ ትእዛዛት ለእኔ ተቀየሩ አትግደል የሚለው አትሂድብኝ በሚል አትስረቅ የሚለው አትራቅብኝ በሚል ከእኔ ሌላ አምላክ አታምልክ የሚለው ከእኔ ሌላ ሴት ጋር አትሂድ በሚለው ተርሼ ተክቼ እየተኮነንኩኝ ያን ሁሉ እምነቴን ምን ስትኝ ካድኩኝ ልካደው ሁለት ጌታ የለም ጌታ እንደፈረደው ነይልኝ ገዳም ተዘነጋኝ ባንቺ
ሳላስ ሳልኩስ ለፈር በወርደቴ ዳግም ልንተፋተፍ የማረገው ይጥፋኝ ያልተላጠ ልክተፍ ሳቂ ከተብለሽ አከራይ የስሙ አገኘ መባል ነው።